ወንድም እንደዚህ ነው ያለኝ አስራ ለሆነለት ለወንድሙ ነው እና እሱ ወንድምዩ አይደለም የመጣው እሱ ነው የመጣው ለአስራ አራት አመት ከሰራበት መስራ ቤት ላይ ድንገት በማያቀው ጉዳይ ለሶስት ወር ደሞዙ ተያዘበት ሶስት ወር ተያዘበት በዚህ ምክንያት ወንድሙም ተጨንቆ ነበር መጥቼ እዚህ ተቀመጥኩኝ አለ ፕሮፌት ያው እንደዚህ ያለ ያገለግል ነበር ተፈቀደዋል አላ አሜን አልኩኝ ወሰርኩኝ አለ ከዛ በኋላ እንደገና አባ መጣና ተሳክቷል አለኛለ አሜን አልኩኝ ደውሉና ለፈለጋችሁ ሰው ለምትወዱ ሰው ደውሉና ያንተ ነገር ተፈቅዷል ተሳክቷል እጅ ገብቷል ተመልሷል በሉት አለ ደወልኩኝ ለወንድሜ ተናገርኩኝ ከዚህ ወጣው ስወጣ በሶስተኛው ቀን ወንድሜ መቁጠር ጀመራል ለጌታ ክብር አምጡ ወንድሜ በማያቀው ነገር ደሞዙ ተይዞ ነበር አሁን ተፈቅዶለታል ወንድሜ አሁን ደሞዙን እየቆጠረ ነው ይላል ለጌታ ክብር አምጡ አባቴ እንዲያለችኝ ለ14 ወር ስፔሻሊ ለ14 ወር ከባድ በሆነ የማህፀን ካንሰር በሽታ እሰቃይ ነበር ስፔሻሊ ነው ለ14 ወር እነዚህን 14 ወራቶች አለችኝ በቀን 12 ሞዴ ሳይበቃም ከማህበረሰብ ጋር ከሰው ጋር ከጓደኛ ጋር በገበያ መቀላቀል እስከማልችል ድረስ በቀን 12 ሞዴስ አይበቃኝም በጣም የሚሸት በጣም የሚያስጠላ ከማህበረሰቡ ጋር እንዳልቀላቀል የሚያርግ ነቀፌታ ያበዛ ነገር ከማህፀኔ ይፈስ ነበር በቀን 12 13 ዳይፐር አይበቃኝም ልጅ ያሉኝ ስፔሻሊ ለ14 ወራቶች በዚህ በሽታ ሰቃይ ነበር ለረጅም አመት ነበር በዚህ በካንሰር በሽታ መሰቃየው ነገር ግን በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ያለፈው ሳምንት ሐዋርያው የትኛውም አይነት በሽታ ውስጥ ያላችሁ እስቲ እኔ በር ድረስ ኑ ምናልባት እኔ አልፈያችሁ ከሄድኩኝ ታያላችሁ ባለበትን ማስተዋቂያ አይቼ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ሐዋሳ ገስታውስ መጣው እግዚአብሔር ረድቶኝ እግዚአብሔር ሰው ወደ ገስታውስ አስገባኝ ገስታውስ እንደዚህ ያለ ማሚዬ ከዚህ ሰዓት ጀምሮ ነቀፌታሽ ካንጂ ተወግዷል ከዚህ ሰዓት ጀምሮ አታለቅሽም ይሄው ለረጅም አመት አንገደፋሽ አይደል ከዚህ በኋላ አንገታደፊም ሄያው እግዚአብሔር ማገለግለው ምስክሬ ነው ይሄ ካንሰር ከዚህ ሰዓት ጀምሮ ከርሶ ላይ የለም አለኝ በሰዓቱ ስወጣ አላመንኩም ወደ ቤት ሲሄድ ግን ይፈስ የነበረ ከውስጤ ይወጣ ነበር መግል ደም ሁሉ ለአንዴና ለመጨረሻ ጊዜ ለኢየሱስ እልልታ ጭብጨባ ከፍ አድርጉለት ኢየሱስ ጌታ እና እግዚአብሔር የዘመናት እንቆቅልሽን የዘመናት ነቀፌታዬን የዘመናት በሽታዬን የዘመናት ቁሻሻ ነገሬን አስወግዶ ይሄው በቅዱሳን ጉባኤ ዛሬ በፊታችሁ ለምስክርነት ቆሜያለሁ እኔም ወጋግንቼ በእግዚአብሔር ጉባኤ መካከል ቁጭ ብዬ እንደ ወንድሞቼ እንደ እናቶቼ ማምለክ ችያለሁ እግዚአብሔርን አመስግኑልኝ እግዚአብሔር ከማህፀን ካንሰር ፈውሶኛል ይላሉ እናታችን ደስ ያለው እስቲ በእግሮቹ ቆሞ ለዚህ ጌታ ክብር ያስገባል በመንፈሱ ሲሆን የያስቁት ያቄ ከጀላጣሁ ፈልጌ የፊቱን ፈገግታ ዋናው ሲያሳዩኝ እንኳን ጠይቄ ራስን ሳትኩኝ ለካ ያፈሰ ችግር ነገር ኢየሱስ ክብር ለታ ጭብጨባ ሃሌሉያ አንደ ቁጭ በሉ እስቲ አሜን እኔ በጆሬ የሰማው በሰዓቱ እንባ አመለጠኝ ከባለቤቴ ጋር ጭር በአንድ አልጋ ማደር እስከማንችል ሆኝ ያለው ልጅ ያለው እስካሁን ያለው ጉዳይ አገባኝ እንጂ አሁን ከዚህ በኋላ ስትወጪ የለም ጌታ ብሎኝ ማለት ነው የለም እናታችን ዛሬ ለብሳ መጣች እንጂ የባለፈው ሳምንት ልብሶ ያስጠላል በጣም የገረመኝ ነገር ያው ጌታ ነው ማለት ከዛሬ በኋላ ስምሽ መልክሽ ተቀይሮ ይሄ ጉዳይ ምፍትፎሹ ከውለቀን በኋላ አይደለም ከነገ በኋላ አይደለም አሁን አምትፈወሽ አሁን አታገኝን ይፈወሳለ ቆም የኮና ምልሽ የለም 14 ወር አመት ከሁለት ወር ደም 14 ሞደስ ወሲያሽ እጅ ከፈርግ ደም እኮ ነው ምፈሰም
ላብ እንኳን ያስተላል ቀን ሙሉ ሆነ እጃችን ከፈርጉልኝ እንዲህ ይሆናል አንተ ይያለ አባቴ አይሞትም አሜን እናቴ አትሞትም አሜን በዚህ አመት ሞታ ይሆናል አሜን ሐዘን አይሆንም አሜን በዚህ አመት እንዲህ ይሆናል ብላ አገኛችሁ እሰይ ምላጣ አገኘ አሜን ስለታ አገኘ አሜን ሰርጀሪ አይሰራም አሜን ያም አይሰራም አሜን በመድኃኒቱ ትፈወሳላችሁ አሜን በኢየሱስም ሆነ አሜን ተባርከሻል የዛሬ ሳምንት የነበራችሁ እስትጃችሁ አሳዩኝ እነን ልጅ የምስታስተውሱ አባታችን እየጸለ ውሃ ከፍ አድርጎ ብሎ እንደቀደሙ እየጸለ እዛች ጋር ቆሞ ውሃ አልጠጣም ገና እንደዚህ አንስቶ ያለ እየሮጥክና ተታልክ ስመጣ እንደዛ አልክ አይነ ጨፈናልክና ለጉባኤ እንደዛ አልክ በልብ በሽታ በዚህ ሳምንት ሲሞት አየው አልክ ለጌታ ከፍ ያለ እልልታ አምጡ ኢየሱስ ጌታ ነው እንደዛ አለ 3 አመት ሙሉ ሲሰቃይበት ነበረው በሽታ ነው ይሄ በሽታ 3 አመት ሙሉ እንደዛል ነበርኩም በአካል እግዚአብሔር ሰው እኔ አቃለሁ ይሄንን ልጅ በጣም ያስፈራ ነበር በጣም ያስፈራል እዚህ ያለው ሰው ያቃል ይሄ ልጅ እንደዚህ አልነበረም አሁን ግን በዚህ በሽታ እንደዛው እንኳን እኔ አላወኩም ሲያግስገለገል በጣም ወፍራም ነበር በጣም ያስፈራል አሁን ግን እንደዚህ ወንኩ በዚህ በሽታ እንደዛል ካንተ ከዚህ ሰዓት ጀምሮ ይሄ ልብ በሽታ ባንተ ላይ የለም ማልክ ይሆ 15 ቀን ሙሉ ጤነኛ ነኝ ልብ በሽታ የለም ሙሉ ተፈውሼ ለመስክርነት መጥቻለሁ ይላል ለጌታ ከፍ ያለ ልጅ አባቱ አባቱ ሁሉን ያጥቼ ልፋት ተባቲስ ወላ ቅዱሳን ረድኤት ከሰማይ ይመጣ ዘመናትን ቆጥሮ ጌታ ይመለሳል የልጆቹንም ባይናቸው ያብሳል ክብርና ምስጋና ለስሙ ይሆናል ጌታ ክብራችሁ አሜን እስቲ አሜን አሜን እጃችሁን ከፍ አድርጉልኝ ሲንታ መስመት አመምኮ ወሰመት ሀ ሶስት አመት ወፍራም ነበርክ ወፍራም ነበርኩ እንዴት ነው አዎ ጌታ መልካም ነው ሶስት አመት ስቃይ ሶስት ሰከንድ ጸሎት አሜን አሜን የተፈወሰ ከሱ ከወር በኋላ አይደለም ሳምንት በኋላ አይደለም እነሱ ነው ሶስት አመት ስቃይ እና የልብ ኬዝ ቆሟል ሲባል እነሱ ነው ቆሜ ነው ማለት ቆሜ እጃችን ከፍ አድርጉልኝ አሜን የልብ ጉዳይ ባለፈው እንደምታው አንድ ወንድማችን እንደምንድነው ያለው 685 ሺህ ብር ስንት 685 ሺህ ቀብድ አስጀ መጣዋለ yes 685 ብር ቀብድ አስጀ መጣ ከዛ ጸለይክልኝ ገንዘቡ ተመላሽ ሆነ ተመላሽ ሆነ እጃችሁን ከፍ አድርጉልኝ በኢየሱስም ከዛሬ ጀምሮ አትበዘበዙ አሜን እንዶት ተበዘብዛለ አሜን የዲያዘም ርኮን ተበዘብዛለ አሜን ወንድሞችን ከጨለማ ተበዘብዛለ አሜን እስኪ ከዚህ በኋላ በሰንደ ከዚህ በኋላ ይበዘብዛለሁ እንጂ ይበዘብዛለሁ እንጂ በኢየሱስ ስም እርሲ በኢየሱስ ስም አልበዘብዝም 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 ያመኝ ነበር ወገቤን በጣም ያመኝ ነበር ከዛ የተነሳ ወደዚህ ገስታውስም ገባ ወደ ገስታውስ ገባው የእግዚአብሔር ሰው እንደዚህ አለ ከዛ በፊት አንድ አዋጅ ያኔት ሆስፒታል ላይ የሰማሁት አዋጅ ነበር ከዚህ በኋላ መውለድ አትችም ተብዬ ነበር ወደ ገስታውስ ገባውና የእግዚአብሔር ሰው እንደዚህ አለ ከዚህ በኋላ ድነሻል መዳን ብቻ አይደለም የተቀባ ተወልጃለሽ አለኝ እንደተናገረው እንዳፉቃል ይሄው የተቀባይ ሴት ልጅ ይዤ መጥቻለሁ ይላል ለጌታ ክብር አምጦሲ ልጅ ማያዝ አይችልም የተባለ ማጸን ልጅ ይዞ የውና ኢየሱስ ጌታ ነው አሁን ተፈውሰሻል ተፈውሳለሽ አሁን ወልደሻል ነይ ወደዚህ ጉባኤ እጃችሁ ለጌታ ክብር አምጡ እጃችሁ ከፍ አድርጉ እንዲህ ይሆናል የምታቁ የማታቁ በስታ ከነቴ ላይ ይነሳል ጤናችሁ ይመለሳል